እግዚአብሔር ምን ቀሳቀሰው በሚያምኑ ሰዎች የሚያምን ልብ ባላቸው የሚያምን ህይወት ባላቸው አመነው በሚንቀሳቀሱ ሰዎች ነው እግዚአብሔር የሚሳበው የሚሰራው የእግዚአብሔር ቃል መርህ ማክበር ጥሩ ነው ግን ለድንቅና ለተአምራት መርህ ሳይሆን እምነት ነው የሚያስፈልገው እምነት ማለት የመጣውን ቃል መቀበል ማለት ነው ብሎ ሆኛለሁ አዛብም እኮ እጃቸው ሲገባ እኮ ያመሰግነ እጅ ሲገባ ለማመስገን እኮ የእምነት ሰው እስኪሆን መቶን አይጠበቅም ማንንም ሰው እጁ ላይ ሲገባ ያመሰግነ እኛን እኮ የእምነት ሰዎች ያደረገ ምንድነው ቃል የመጣልን ሰዓት እናምናል የተም ጣሉት እኮ አይደለም የሚለው ወርሱ ላይ ጣሉት የተም የጣልከውማ ተከትሎ ይመጣል ዶክተር ጋር የጣልከው ተከትሎ ይመጣል አንድ አዋቂ ጋር የጣልከው ተከትሎ ይመጣል እሱ ላይ የጣልከው ግን አይመጣም ይወስደዋል በዮሐንስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ አላዛር የተቀበረበት መቃብር ጋር ቆሞ የጸለየው ጸሎት በጣም ነው የሚገርመው እንግዲህ ታያችሁ ለሞተ ለተቀበረ ያውም ደግሞ ከተቀበረ አራት ቀን ለቆየ ሬሳ እንዴት ነው የምትጸልዩት ስንት ሰዓት ይዛችሁ ነው የምትጸልዩት ጾም ጸሎት ካልሆነ ራሱ የሚመለስ የሚመጣ እኮ አይመስለንም ኢየሱስ ግን አላዛር የተቀበረበት መቃብር ጋር ቆሞ ረጅም አልጸለየ ልሳን አላስገባ አልተወራጨ ያለው ነገር ምንድነው ጌታ ሆይ ስለምትሰማኝ አመሰግናለሁ ኢቭን ይሄን ራሱ የተናገርኩት አለ እዛ ያሉ ሰዎች እንዲያምኑ ነው የሚሰሙት ጸሎቱን እንጂ ጸሎት ራሱ በዛ ሰዓት ላይ በቃ ቀጥሎ ያለው ምንድነው አላዛር ናውጣ አለቀ አራት ቀን የቆየው ከተቀበረ አላዛር እጆቹና እግሮቹ እንደታሰሩ እንደተጠራሰው ከተቀበረበት መቃብር ወጥቷል ስለዚህ ረጅም አይደለም ጌታ የሚፈልገው እምነት ነው ጌታ የሚፈልገው ይላችሁ እግዚአብሔርን የሚያንቀሳቅሰው የናንተ እምነት እንጂ የናንተ ረጅም ጸሎት አይደለም የናንተ ረጅም ጾም ጸሎትም አይደለም አንዳንዴ 14 ቀን ጸሎት ስለገባን እግዚአብሔርን ጎትተን ምናወርደው ይመስለናል እነታው ግን እንደዛ አይደለም እግዚአብሔር ሚንቀሳቀሰው በሚያምኑ ሰዎች የሚያምን ልብ ባላቸው የሚያምን ህይወት ባላቸው አመነው በሚንቀሳቀሱ ሰዎች ነው እግዚአብሔር የሚሳበው የሚሰራው እንግዲያው ዛሬ ማታ በሚቀሩን ጥቂት ደቂቃዎች አንድ ያመነ አማኝ ካለ ወደዚህ ቤት በዚህ ማታ ጉብኝት እንደሚሆንለት አምኖ የመጣ አንድ ሰው ካለ ከእግዚአብሔር መለኮት የሆነ ድንቅና ተአምራት ተቀብሎ ይወጣል። አሜን። እግዚአብሔርን የሚቸግረው አማኝ ልብ እንጂ ሌላ አይደለም። የሚያምን ነው የሚፈልገው። እግዚአብሔር እንዲሰራ እንዲንቀሳቀስ እንዲያደርግ የሚያንቀሳቀሰው የኔና የናንተ እምነት ነው እንጂ ለፈውስ ክራይቴሪያ የለውም። ለምሳሌ ለመፈውስ መታረጓቸው 7 ነጥቦች፣ ለነጻ መውጣት መታረጓቸው 5 ነጥቦች፣ ለበረከት መውሰድ ያለባችሁ 14 ነጥብ። ጥሩ ነው ነጥብ። የእግዚአብሔር ቃል መርህ ማክበር ጥሩ ነው፣ ግን ለድንቅና ለተአምራት መርህ ሳይሆን እምነት ነው የሚያስፈልገው። እስቲ መጽሐፍ ቅዱስ ላይ የተፈወሱ ሰዎችን ታሪክ ሂዱና አንብቡ፣ አጥኑ። እያንዳንዱ የትኛውን መርህ ወስደው ይመስላችኋል የተፈወሱት? በየት በኩል ሄደው ምን አድርገው? ቆይ ይሄንን ፎስ ለመቀበል ይሄንን 7 ነጥብ መጠበቅ አለብኝ ያሉትን ነገር አንብባችሁ ታቃላችሁ? አንብቡ የፎስ ታሪኮች። በተለይ ጌታችን ኢየሱስ ክርስቶስ በምድር ላይ ባገለገለበት ዘመን ከጌታ ዘንድ ፎስ የተቀበሉ፣ ነጻ መውጣት የተቀበሉ፣ በረከት የተቀበሉ ሰዎችን ታሪክ ሂዱና አንብቡ። ሁሉም ላይ መታገኙት አንድ ኳሊቲ እምነት ብቻ ነው። ለምሳሌ ያንን መቶ አለቃ ተመልከቱት። ልጅ ታሞበት ነው ወደ ኢየሱስ የመጣው። ያመጣው ኬዝ ቀላል አይደለም። በሞት አፋፍ ነው ጥሎት የመጣው። ሩቅ ተጉዞ ነው የመጣው። ሮማዊ መቶ አለቃ ነው። ኢቭን ስለ ሙሴ ህግ፣ ስለ ብሉይ ኪዳን፣ ስለ እምነት አባቶች ወይም ደግሞ ስለ መዝሙራት፣ ስለ ህግ የሚያውቀው ብዙ እውቀት የለው። ሮማዊ ሰው ነው፣ አይሁዳዊ አይደለም። ወደ ኢየሱስ ሲመጣ ግን የመጣበት እምነት በጣም ነው የሚገርማችሁ። የእምነት ኪዋን አግኝቷታል። አንድ እኮ የሆነ ማግኘት እኮ ያለብን የእምነት ቁልፍ አለች። የሆነ ሊገባን የሚገባ ማለት ነው። ይሄ ሰው ታውቃለህ፣ ገብቶታል። ወደ ኢየሱስ መጥቶ ጌታ ሆይ አለው፣ አንተ ከቤቴ ጣራ በታች ልትገባ አይገባህም። ኢቭን ልትገባ እንኳን ብትፈልግ እኔ ሮማዊ ነኝ፣ እኔ አህዛብ ነኝ፣ አንተ አይሁድ ነህ፣ ህጉ አይፈቅድም። እሮ አንድ አይሁዳዊ ሰው አንድ ያልተገረዘ አህዛብ ቤት አይገባም። እኔ ቦታዬን አውቀዋለሁ አለ። ልጅ ታሞብኝ ነው የመጣሁት፣ እቤቴ ጣራ ና ግባ ብዬ አላስገድድህም። አንድ ነገር ግን አድርግልኝ አለው፣ አንተ ቃል ብቻ ተናገር ብላቴና ይፈወሳል። አሜን።
أجرمم يمنتون كلف أجن توت يسوس بزي روماوي مطالك إجيك تدنك إيلان على مسافة كدوس يسوس بمدر الله بولتنا قرني تدنك وعندنا بزي برمتو روماوي مطالك أني تدنك بأمنتو بتأم تدنك أنا سلزي سأمنت زور بلو لمي كتلوز بمسكرة إندزي على سأمنت بس رأي لذن على يوم مال من عينت أسقرامي منتنوال يسوس إني أنك ساكسو فوز تقبلوا إيدو بقبل إنده مثل عندما أن نيوم سو يجلا لبيتنا سليلت جنشان يتسألي بزي ستين يتسألي بطوها قبلين يوانا ما هو ساسا مبتنو ما قلل مبتنو الجلاني قالو ما هو ساسا مبتنو ما قلل مبتنو آي يكزيابير سو يتتك مبتن صوف تيجي بيتي يجي منامن كالك مبتنو عدلم كالي يتنا قرية اللي أنير يمين ملكتين عمين بيوس دالو بلا أمنتن كاقلل كو عندزي روماوي مطالك كاقلل نومي هون اللي يسوس باللبتنا وقالي تناقروا بلاتينا وباللبتنا ويتفوسوا من الله تفلقينوا يمت أتشوبتن قد يزاكو تهتوت يفرع تشوت إذا نقت أتشولت قريتا قابة تشوبت سألو تفلقاتو يمت أتشوبت واتفر دكيز يزاكو مت أتشو إلا كنان تمي فلقو أمنات بيتشانو إكزيابير بقود دايولاي عند ميشل إكزيابير بقود دايولاي تعلق عند ميقبا إكزيابير بزيماتا عند ميقلا قلاتو يزاك شومت تشوت يزاك شوت عندما تملسو أمنات شو كتك أمت أشو إكزيابير مسكرين وملاتو كزيبت بمسقانا نمتوتوت أرى عند سويت عنا أمين إلا شوك بلو نات إيهو نو موت أو بلو تقاموت إيهو نو موت أو أو مسافة ميلون دزانو يمياس شنك أشون هلو برسولة من بلوت تعالوت يزاك شوتا توتو زارت ألا شوتوت ألا شو أو يمي كبلا شو عملا كالة مالت يتم تعالوتو كوار اللهم ميلو برسولة تعالوتو يتم يتعال كوما تكتلو يمتال دكتر غيت عالكو تكتلو يمتال عندو عاكي غيت عالكو تكتلو يمتال السولة يتعال كو غير يمتال يوس دوال ملاچو داجوچ የሚያስበላቹ አምላክ የሚወዳቹ አባት አላችሁ አሜን ለዚህ ነው በእግዚአብሔር የተወደደ እንደናንተ ያለ ማን አለ እርሱ ስለናንተ ያስባል አሜን ይወዳችኋል አሜን የናንተ ጉዳይ ያገባዋል አሜን የናንተ ጉዳይ የሱ ጉዳይ አሜን ስለምትጨነቁበት ጉዳይ ያስባል አሜን ስለምታዝኑበት ጉዳይ ያስባል አሜን ስለታመማችሁት ነገር ያስባል አሜን ስለገጠማችሁ ጊዜ ያስባል አማያስብ እንዳመስላችሁ ያስባል ስለዚህ ዛሬ ማታ ይገላግልሻል አምላኬ ጣልቃ ይገባልሽ አሜን እኔ እርግጠኛው ነኝ ልንገራችሁ ይሄ ወር የሚያልቅበት ሳምንት ነው አይደል ወይ ኔክስት ዊክ ይሄ ወር ሲያልቅ አብሮ ኤክስፓየርድ የሚያደርጉ ጉዳዮች አሉ አሜን መጽሐፍ እንደሚል 430 አመት እስራኤላውያንን ሲያስጨንቁ የነበሩ ግብጻውያንን ዘጸአት ምዕራፍ 14 ላይ ሙሴ በእስራኤል ማህበር ቆሞ እንደዚህ አላቸው ايهن يمتاياچون غبصاويان አለ እነኚ ማለት የሚያያቸው ግብጻውያን ማለት ይወላቹ በባርነት ያያዟቸው 430 አመት እነሱን ብቻ አይደለም ትውልዳቸውን በባርነት ያስጨነቁ ከተማ ያሰሯቸው ጭቃ ያስቦኳቸው ሲገርፏቸው የነበረው እነኛን አስጨናቂዎቻቸው ሙሴ እየጠቆመ ያሳየ እንደዚህ አላቸው እነኚ የምታያቸውን ግብጻውያን አለ ለዘላለም እናትሯቸው ታዩአቸው ለምን ኤክስፓየር ዴት ደርሶባቸዋል ተማ እቃ ብቻ እንደመስለ ኤክስፓየርድ የሚያረጋው አሁን ስናገር አብሮ አንተ ትውልድ ላይ የከረመ የተኛውም ነገር ይሄ ወር ሲያልቅ አብሮ ኤክስፓየርድ ያረጋል አሜን ካም ኦን ለማን ነው የምናገረው እኔ ለሚቀበለኝ ሰው ነው የማወራው እኔ ትውልድ ለገባው እምነት ለገባው ሰው ነው የማወራው አሜን ብላችሁ ከተቀበላችሁ ይሄ ወር አብሮ ሲያልቅ ጥቅምት ወር አብሮ ሲያልቅ አብሮ የከረመ የናንተ ችግር ኤክስፓየርድ ያረጋል አሜን ለዘላለም አታዩ አሜን ለዘላለም አታዩ አሜን እንዴ የጠፋ ነው የምትለው ጠፋ እንዴ የት ሄደ አብሮኝ ከርሞ አብሮኝ ከርሞ አስለቅሶኝ ግራ አጋብቶኝ የት ሄደ በትፈልገው የለም ጓዳ የለም ሳሎን የለም ሳታዲካ ባሳካታ እግዚአብሔር አነሳዋለሁ ብሎኛል አንዳንድ ሰዎች አሉ እዚህ መካከል የሚከተለው ሳምንት ወሩ ሲያልቅ ለዘመናት ተጣብቋቸው የነበረውን የድህነት ታሪክ እግዚአብሔር ታሪክ ነበር ያረጋው ምን ማለት መሰለ ነበር ማለት ታሪክ ያረጋዋል እንደዚህ ሆኜ እኮ ነበር ረስተው ነው መታወራው ራስ እንደዚህ እኮ አጋጥሞኝ ነበር እግዚአብሔር ታሪክ አደረገው ከኔ ላይ ነቀለው ከኔ ላይ ነቅሎ ወሰደው
ገላገለኝ ተላላት አፌ ላይ ትንቢት መንፈስ ይመጣ ያለ የሰዎች ህይወት ላይ ያወራው ነው የሰዎች ስራ ላይ ያወራው ነው የሰዎች ጤንነት ላይ ያወራው ነው እግዚአብሔር አንተን ተጣብቆ የነበረው አስጨናቂውን ጉዳይ ነበር ያረጋው ይወል የማጣት ታሪክን ነበር ያረጋው ይሄንን እኮ መግዛት አልችልም ነበር እታመም ነበር አለቅስ ነበር ያመኝ ነበር አሁን ግን ታሪክ ተለውጧል ኡነት አልመሰላላችሁ ማወራው ነገር እንዴ እንደው እንዴ ለዚህ ኮ ነው ቀድሜ ስለምነት የተናገርኩት አሁን ቀጥዬ ምናገረው ነገር አንዳንድ ሰው አይችልም ለምሳሌ ሲቹዌሽኑ ያንዳንድ ሰው ሲቹዌሽን ከባድ ነው የሚወጣበት አይመስለው በዚህም ተዘግቷል በዚህም ተዘግቷል በዚህም ተዘግቷል በዚህም ተዘግቷል የተዘጋ ነገር ውስጥ ነው ያለው በጣም ባስጨናቂ ነገር ተከቧል ስለዚህ ሳወራው ግራ ይገባዋል ስለኔ ነው የሚያወራው በእውነት ይሄ ወር ሲያልቅ እነኛው አሁን ማወራለት ጉዳይ ነበር ይሆናል ይያል አትከራከር አንተ ይወል ቀላሉ ነገር ምነት ነው አንተ ነው ያካበርክ ያለው እኔ እውነቱን ልንገር አይደለ ይወል ነገ ጀምሮ ሰኞ ይወል ቀኑ ይሄደ ይሄደ አይ ቲንክ ወሩም ያልቀው አርብ ላይ ነው ልክ አርብ ወደ ቀዳሜ ስትሻገሩ እግዚአብሔር ነገሮቻችሁን በሚቀጥለው ሳምንት ይወል ይነቀልልህና ነበር ያረጋው ጥያቄ ልጠይቃችሁ መልሱልኝ ይችላል አይችልም አሁን ጥያቄው ይችላል አይችልም? ይችላል። እርግጠኞች ናችሁ ይችላል? አዎ። ያንን ሰዎች ሁሉ እንኳን እንደመታወቂያ የምትታወቁበት እንግዲህ እግዚአብሔር ነበር ማረግ ይችላል? አዎ። ይችላል? አዎ። ይችላል ወይ? ይችላል። እንግዲያውስ ይችላል ካልከኝ ልናገር። አሜን። በጌታ በኢየሱስ ክርስቶስ ስም። አሜን። ይሄ ወር ሲያልቅ የለቅሶ ታሪካችሁ አብሮ ያልቃል። አሜን። ይሄ ወር ሲያልቅ የድህነት ታሪካችሁ አብሮ ያልቃል። ይሄ ወር ሲያልቅ ስራ አጥነት ታሪካቸው አብሮ ያልቃል። ይሄ ወር ሲያልቅ የማጣት ታሪካቸው አብሮ ያልቃል። ሰሙኝማ እግዚአብሔር እኮ ለአብርሃም ልጅ ሰጥቶ አይደለም እኮ አባት ነው ያለው። የተስፋ ቃል ሰጥቶ ነው ያንድ ልጅ አባት እንደማይመስል የብዙ አዛብ አባት ሆነም ይላል። ልጅ ሰጥቶት እንደማይመስል አብርሃም የነበረበት ሚስቱ ሶራ አትወልድም መካነች እድሜያቸው ሄዷል አልፏል አርጅተዋል እና በዚህ ሁኔታ እግዚአብሔር መጥቶ እንደዚህ ያለው ሮሜ መጽሐፍ ምዕራፍ 4 ቁጥር 18 ጀምሮ ስታነቡ የብዙ አሕዛብ አባት ይሆናል አይደለም ይለው ሆነ እግዚአብሔር የተስፋ ቃል ሰጥቶ አደረገው አሜን አሁን አብርሃም ልጅ ሲወልድ አይደለም አባት የሚሆነው ተስፋ ቃል የተቀበለ ቀን አባት ሆኗል ልጅ እኮ የለም እጁ ላይ ግን አባት ሆኗል አሜን ማለት ተስፋ ቃሉ አድርጎታል ያላችሁ አሁን ቃል ሲመጣላችሁ ነው የምትሆኑት አሜን የሆነ ነገር እጅ ላይ እስከሚገባ አይደለም ተጠብቀው መደሰት ያለብህ ልክ እግዚአብሔር የተናገረ ቀን እዛ ሰዓት ላይ ነው ሴሌብሬት ማድረግ ያለብህ ምክንያቱም ካልከኝ ዴፊኒትሊ ቃሉ ከመጣ ነገርየው የማይመጣበት ምክንያት የለም እውነቴን ነው የምላችሁ ቃሉ የመጣላችሁ ሰዓት ላይ ሴሌብሬት ካላደረጋችሁ የእግዚአብሔር ቃል የመጣላችሁ ሰዓት ላይ አሜን ብላችሁ በዛ እምነት ካልወጣችሁ በስተቀር ነገርየውን እንዳትጠብቁት ቃሉን ካልተቀበላችሁ ነገርየው አይመጣም እምነት ማለት የመጣውን ቃል መቀበል ማለት ነው ብሎ ሆኛለሁ አሕዛብም እኮ እጃቸው ሲገባ እኮ ያመሰግናል እጅ ሲገባ ለማመስገን እኮ የእምነት ሰው እስኪሆን መቶን አይጠበቅብም ማንንም ሰው እጁ ላይ ሲገባ ያመሰግናል እኛን እኮ የእምነት ሰዎች ያደረገን ምንድነው ቃል የመጣልን ሰዓት እናምናለን ይወል ነገርየው የሚሆነው እኛ ቀድመን ነው ምን ሆነው እኔ ባለፈው ሳምንት ነው 15 ቀን የነገርኳችሁ እኔ የዛሬ 6 እና 7 አመት ስራ ዓለም ላይ ያለው በምንም አይነት አጋጣሚ የትም እንደማልሄዳቀዋለሁ ምንም አጋጣሚ ጌታን ለማገልገል ሲጀምር ካርታ ገዛው የዓለም ካርታ እንደዚህ አርጌው 2x3 የተከራየው ቤት ውስጥ እንደዚህ ዘርግቼው እየቆምኩኝ ካርታው ላይ እየቆምኩ ሪካማሳዶ ባረ ዛሬ 2x3 የሆነች ቤት ውስጥ ጀምሬያለሁ ከዛ በኋላ ደግሞ ቀጥላለሁ ከዛ በኋላ ደግሞ ሄዳለሁ የሚያስቆመኝ ምንም ነገር የለም ወይ ካታራታ ዛሬ እናምናለን ነገ እንሆነዋለን ዛሬ እንናገረዋለን ነገ ይሆንብናል ቺካዳ ካባራታ ይሆንብናል አተ አረ ይሆንብናል ስማ እግዚአብሔር ከኛ ጋር አለ ተናጋሪው አምላክ ከኛ ጋር አለ ታማኙ አምላክ ከኛ ጋር አለ የተናገረውን በሕይወታችን ያደርጋል
ያለውን በህይወታችን ይፈጸማል። ያለው በህይወታችን ይሆናል። አንድ ሰው ጮህና ያለው በህይወቴ ይሆናል። ስማ ሁኔታ በየመንገዱ እየመጣ አሁን እኮ አለቀልህ። አሁን ከዚህ በኋላ አታልፈም። ከዚህ በኋላ ያንተ ነገር በቃ it is finished ብሎ ሊያወራ ይችላል። ነገር ግን አንድ ነገር እርግጠኛ ነኝ። ገና ጅማሬ ላይ ተናገረኛ አምላክ ገና ሲጀምር ያወራኛ አምላክ መንገድ ላይ የሚተወኛ አይደለም። የተናገረውን በህይወቴ ይፈጸማል። ጮክበልና በህይወቴ የተናገረውን ይፈጸማል በል። ድገሙና ውጁ እንደተናገረው እንደዛ ይሆናል በል። እኔ ሰማይ በቤታችሁ ሲያንጎዳጉድ ይሰማኛል። የሆነ የበረከት የሆነ የበረከት የሆነ የጉብኝት እኔ ያንጎዳጎደ ሰማኛል። አረናንተ ሰዎች የምስጋና ፕሮግራማችሁ ደረሰ። የምታመሰግኑበት ፕሮግራም ደረሰ። ዛሬ ማወራው ተስፋ ቃልላለው ሰው አተገባቸው ያለውን ሰው ከሰማይ የሰማው ነገር አለው ይበሉት። ላልሰማ ሰው ችግር የለብኝም። በቃ ካልሰማችሁ ማበረታታችሁ እንድትሰሙ ነው። እኔ ለሰማ ሰው ነው ማወራው። ነገር ላለው ሰው ጉዳይ አላችሁ ከሰማይ ጋር። የነገራችሁ ነገር አለ። የዛሬ የሆነ አመት የጻፋችሁት ጉዳይ አለ። በህይወታችሁ አደርጋለሁ ያለው ነገር አለ። እፈጽማለሁ ያለው ነገር አለ። እንግዲያውስ እመኑኝ፣ እግዚአብሔር ምስክሬ ነው። እግዚአብሔር ማድረግ በህይወታችሁ ይጀምራል፣ መፈጸም ይጀምራል።